የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሄት አድማጮች ይድረስ እያልን ለሰአቱ የመራረጥንላችሁን ዜናዎች አረስቶቹን አስቀድመን እንጀምራለን በቅዱስነታቸው ላይ የደረሰው አላስፈላጊ ማጉላላትና ስም ማጥፋት ዘመቻ ሊበሏት ያሰቧትን አሞራ ጅግራናት ይሏታል ማለት ነው ሲል እናት ፓርቲ መግለጫ መንግስት ያለምንም ቀድመ ሁኔታ ድርድር ለመጀመር ዝግጁ መሆኑን አስታወቀ ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብር እዳ መሰረዟ ተና የኢትዮጵያ ኤሌክትሪክ አገልግሎት የሥነ መግባር ጥሰት በፈጸሙ 120 አመራር ና ሰራተኞች ላይ እርምጃ መውሰዱን ገለጸ የአማራ ክልል ምክር ቤት የተለያዩ ሹመቶችና መታዊ በጀቱን አጸደቀ ማንም ይሁን ማን ከእሳት ጋር የሚጫወት ይቃጠላል አሉ የቻይና ፕሬዚደንት ሺ ለዩናይትድ ስቴትሱ ባይደን በዝርዝር መለክታለን አብራችሁ ቆይ። በቅዱስነታቸው ላይ የደረሰው አላስፈላጊ ማጉላላትና ስም የማጥፋት ዘመቻ ሊበሏት ያሰቧትን አሞራጅ ጀግራናት ይሏታል እንዲሉ ነው አለ እናት ፓርቲ እናት ፓርቲ በወታዊ ጉዳዩ ላይ መግለጫ አውጥቷል በመግለጫውም ብጹ ቅዱስ አቡነ ማትያስ ቀዳማዊ ፓትራሪክ ርዕሰ ሊቃነ ኢትዮጵያ ሊቀ ጳጳስ አክሱም ወጨጌ ዘመን በረተክላ ሃይማኖት በቅዱስ ሲኖዶስ መልካም ፍቃድ ወደ ሰሜን አሜሪካ ለህክምና እንደሚሄዱ አምላይ 15 ቀን 2014 ዓ ም በሰጡት ይፋዊ መግለጫ ባስታወቁት መሰረት ከነበሩት ነዋያተ ቅዱሳት ጋር በተገናኘ በቅዱስነታቸው ላይ የደረሰው አላስፈላጊ ማጉላላትና ስም የማጥፋት ዘመቻ ሊበሏት ያሰቧትነ ጠንካራ ሟራ ጅግራናት ይሏታል መሆኑ አሳፋሪ ድርጊት ነው ብለዋል ፓርቲው በመግለጫው ቅዱስ ፓትሪያሪኩ ይዘውት ሊጓዙ የነበሩት ነዋ ቅዱሳት በቤተ ክርስቲያኒቱ እውቅናና ህጋዊ በሆነ መንገድ በግልጽ በተጻፈ ደብዳቤ የሚመለከተው አካል እንዲያውቀው መደረጉ እየታወቀ በቅዱስነታቸው ላይ የተፈጸመ ማጉላላት ስም ማጥፋት ሃይማኖት ብሎም ሀገር የሆነችው ቤተ ክርስቲያኒቱ ላይ የተነጣጠረ ሴራም ነው ብሎታል ከዚህ በፊት ለ27 ዓመታት ተቋሟን ለሁለት በመክፈል ቤተ ክርስቲያኒቱ የማዳከም ተንኮር ሸራቢዎች ያለፈው ውስጥ ጸጥታቸው ጊዜው ነው ባዮች መሰል ድርጊት ለመፈጸም የሚያደርጉት እንቅስቃሴ እንደ ምቹ አጋጣሚ መጠቀም ታሪክን መልሶ ለመድገም የሚደረግ ደባም ተቀባይነት የለውም ብሏል እናት ፓርቲ ጉዳዩ የመለከታቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ነዋይ ቅዱሳቱ የሚወጡት በእኔ እውቅና ነው እያለች የተቋሙን ውሳኔ በሚጻረር መልኩ ተቆርቋሪ በመምሰል የተፈጸመው ድርጊት በቤተ ክርስቲያኒቱ ላይ የተቃጣ አደጋ መሆኑ ታውቆም የመንግስት አካላትና የመንግስት ተከፋይ የስም ማህበረሰብ አንቂዎች ነንባዮች ከመሰል ድርጊቶች እንዲቆጠቡ እናሳስባለን ሲል ፓርቲው በመግለጫው አስታውቋል መንግስት ያለምንም ቅድመ ሁኔታ ድርድር ለመጀመር ዝግጁ መሆኑን አስታወቀ መንግስት ያለምንም ቅድመ ሁኔታ ከህዋት ጋር ለመደራደር ዝግጁ መሆኑን ለዲፕሎማቶች ማስታወቁ ተገለጸ የኢትዮጵያ መንግስት ትላንት አምሌ 21 ቀን 2014 ዓ.ም ከተባበሩ መንግስታት ከአውሮፓ ህብረት ከአሜሪካ ልዩ መልክተኛና አምባሳደር ከአሜሪካ ከኢጣሊያ ፈረንሳይ እንግሊዝና ጀርመን አምባሳደሮች ጋር ውይይት አድርጓል በውይይቱ ላይ የጠቅላይ ሚኒስትሩ የደህንነት አማካሪ ኤድዋን ሁሴን የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ ተሳትፈዋል ባለስልጣናት ባድረጉት ውይይት የኢትዮጵያ መንግስት በማንኛውም ጊዜና በማንኛውም ቦታ ያለምንም ቅድመ ሁኔታ ውይይት ለመጀመር ፈቃደኛ መሆኑ ማሳወቃቸውን አምባሳደ ሬድዋን በትዊተር ገጻቸው አስፍረዋል ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር እዳ መሰረዟ ተሰማ ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟን የውጭ ጉዳይ ሚኒስቴር አስታውቋል የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዩ ዙሪያ በሰጡት መግለጫ የሩሲያ የውጭ ጉዳይ ሚኒስቴር ሰርጌ ላቭሮ በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት ግንኙነት የበለጠ ያጎለብተዋል ብለዋል ኢትዮጵያ ከዚህ በፊት በተለያዩ ጊዜያት ከሶቪየት ህብረት የተበደረቻቸውን ብድሮች መሰረዟን በይፋ አስታውቃለች ብለዋል ኢትዮጵያ ከዚህ በፊት ከሶቪየት ህብረት ወይም አሁን ላይ ሩሲያ ተብላ ከምጠራው ሀገር 162 ሚሊዮን ዶላር የተበደረችውን ገንዘብ ሰርዛለች ያሉት አምባሳደር መለስ በ በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበት ሁለቱ ሀገራት ተስማምተዋል ማለታቸውንም አልአይን ዘግቧል የኢትዮጵያ ኤሌክትሪክ አገልግሎት የስነምግባር ጥሰት በፈጸሙ 120 አመራርና ሰራተኞች ላይ እርምጃ መውሰዱን ገለጸ ከአገልግሎት አሰጣት ጋር በተገናኘ ብልሹ አሰራርና የስነምግባር ጥሰት ሲፈጽሙ በተገኙ 120 አመራርና ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን ኢትዮጵያ ኤሌክትሪክ አገልግሎት አስታውቋል በተቋሙ የጸረ ሙስናና ስነምግባር ዳይሬክተር ህብረ ወርቅ ይመኑ እንዳስታወቁት እርምጃው የተወሰደው በአገልግሎት አሰጣት ወቅት ከደንበኞች በቀረበ ቅሬታ መሰረት ነው ብለዋል ፖሊሲ 14 በጀት ዓመት የግልጽነትና የጠያቂነትን ስርዓት ከጊዜ ወደ ጊዜ ለማጠናከር እየተሰራሙን የተናገሩት ዳይሬክተሩ ተገልጋዮች ሀሳባቸውን ጥይቅ ቆማዎችን ለማቅረብ የሚችሉበት የሚያስመች ሁኔታን በመፍጠር በበጀት አመቱ 145 ጥቆማዎችን በመቀበል የማጣራት ስራ መሰራቱን ገልጸዋል በዚህ መሰረትም የተቋሙን የስነምግባር ደንቦች ና የአስራር ስርአቶች የሚጠሱ አመራርና ሰራተኞችን ተጠያቂ በማድረግ ለፈጸሙት ጥፋቶች ተመጣጣኝና አስተማሪ እርምጃዎች መወሰዳቸውን አስታውቀዋል አገልግሎት አስጣጡን በተመለከተ የቀረቡ ጥቆማዎችን መሰረት በማድረግ በ221 አመራርና ሰራተኞች ላይ ማጣራት ተካሂዶ በ120 ዎቹ ላይ የተለያዩ አስተዳደራዊ እርምጃ የተወሰደ ሲሆን ቀሪ 101 በሚሆኑት ደግሞ በተቋሙ የዲሲፕሊን ኮሚቴ በመታየት ላይ መሆናቸውን ጠቁመዋል የአማራ ክልል ምክር ቤት የተለያዩ ሹመቶችና አመታዊ በጀቱን አጸደቀ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልል ወጣቶች ና ስፖርት ቢሮ ሀላፊነት ለዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ና ለንጋት ኮርፖሬት የቦርድ አባላት እጩ ተሸሚዎችን ለምክር ቤቱ አቅርበዋል ምክር ቤቱም የቀረቡ እጩ ተሸሚዎችን ተቀብሎ ሽመታቸውን አጽድቋል አቶ ቂሳ የአማራ ክልል ወጣቶች ና ስፖርት ቢሮ ሀላፊ አቶ ሰው በሰው ብዙ አየሁ የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆኖ ተሽመዋል ምክር ቤቱ የንጋስ ኮርፖሬት የቦርድ አባላትን ሹመትን የሚያጸደቀ ሲሆን አቶ ስዩ መኮንን የንጋስ ኮርፖሬት ቦርድ ሰብሳቢ ወይዘሮ አይና ለምነጉዜ የንጋት ኮርፖሬት ምክትል ቦርድ ሰብሳቢ ዶክተር ስንታየው ወልደ ሚካኤል አባል ዶክተር አህመድ ዲን መሀመድ አባል ዶክተር ጥላው ማሪ አባል ዶክተር አስራታ ጸደዊን አባል አቶ አርማ የገለው አባል ወይዘሮ ባንቻ አምላክ ማርያም አባል ዶክተር ጋርዳቸው ወርቁ አባል ሆነ ተሹ የክልሉ ምክር ቤት የክልሉ የ2015 ጠቅላላ በጀት 95 ቢሊዮን 320 ሚሊዮን 1196600 ብር አጽድቀዋል ማንም ይሁን ማን ከሳት ጋር የሚጫወት ይቃጠላል ሲሉ የቻይና ፕሬዚዳንት ሺ ለባይደን መልእክት አስተላለፉ የቻይናው ሺ ና የዩናይትድ ስቴትሱ ባይደን በታይዋን ጉዳይ ላይ ዛቻጀ ውይይት አደረጉ የቤጂንግ ና የዋሽንግተን መሪዎች ለሁለት ሰዓታት ሲዘለቀ የስልክ ውይይት አድርገዋል ፕሬዚዳንት ጆ ባይደን ና ሺ ሲነጋገሩ ዛቻ የተቀላቀለበት ሀሳብ ማንስታቸው መገናኛ ብዙን በስፋት እየዘገቡ ይገኛሉ ዴሞክራቱ ባይደን ለቻይናው ሺ ለዩናይትድ ስቴትስ በታይዋን ጉዳይ ላይ ቤጂንግ የትኛውንም አንድ ወገናዊ አካሄድ በእጅጉ ትቃውማለ ሲሉ አስገንዝበዋቸዋል ደሴቷ ታይዋን የማህበረሰባዊነት ርዮት ዝንባሌ ባላቸው ሺ ሊፒንግ እና በዲሞክራቶቹም ሆነ በሪፓብሊካኖቹ የዩናይትድ ስቴትስ መሪዎች መካከል አለመግባባት የፈጠረች ግዛት ከሆነችው ላድራለች ታይዋን በስይጥ 141 ዓ ም በቻይና የእርስ በርስ ጦርነት ወቅት ተገንጥላ እንደወጣች ይታወቃል ቤጂንግ ቴፒ ወደ ግዛት የመቀላቀሉ አይቀሬ ነው ይህም ሊታወቅ ይገባል የሚል አቋም አላት ዩናይትድ ስቴትስ በበኩሏ አሁንም ቢሆን ዋሽንግተን በቴፒ ላይ ያላት ፖሊሲ ያልተለወጠም ባይ አይደን ይህንም አረጋግጠዋል ፕሬዚዳንት ሺጂፒንግ በዩናይትድ ስቴትስ ሳቻቸው ላይ ማንም ቢሆን ከሳት ጋር የሚጫወት ይቃጠላል ሲሉ ዝተውባቸዋል ዋሽንግተን የአንድ ቻይና መርህን ታከብር ዘንድም ቤጂንግ በፕሬዝዳንቷ በኩል ጠይቃል ትጠይቃለች የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮች ለሰአቱ የምራር ንጥላችሁ ዜናዎች እነ ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት